ወደ ውጭ የሚላከውን የቡና ምርት መጠን ለማሳደግ አዳዲስ ገበያዎችን የማስፋፋት ስራ እየተከናወነ መሆኑን የቡናና ሻይ ባለስልጣን አስታወቀ። ባሮቹን በማስጠበቅ በመካከለኛውና ሩቅ ምስራቅ አዳዲስ ገበያዎች መፈጠራቸውን የባለስልጣኑ ምክትል ዋና ዳይሬክተር ሻፊ ዑመር ተናግሯል። በዚህም ውጤት መገኘቱን ጠቅሰው በቀይ ባህር ላይ በተፈጠረው ውጥረት የተከሰተውን የኮንቲነር እጥረትና የገበያ ጫና መቋቋም መቻሉን አንስተዋል። በርካታ የኢሲያ ሀገራትም ከኢትዮጵያ የቡና ምርት መዳረሻ ሀገራት መካከል መካተታቸው ነው የተገለጸው። ሳውዲ አረቢያ፣ አሜሪካ፣ ጀርመን፣ ቻይና፣ ጃፓን፣ ብሪታንያና አውስትራሊያ የኢትዮጵያ የቡና ዋነኛ መዳረሻ ከሆኑ ሀገራት መካከል ይጠቀሳሉ። የጅምላና ችርቻሮ ንግድ ለውጭ ባለሀብቶች ክፍት ለማድረግ የተያዘው እቅድ በተለይ ሸማቹን ተጠቃሚ እንደሚያደርግ ምሁራን ገለጹ። በሲቪል ሰርቪስ ዩኒቨርሲቲ የፋይናንስና ፖለቲካል ኢኮኖሚ ተመራማሪ ዶክተር ደጀኔ ማሙ እንዳሉት ንግዱን ለውጭ ባለሀብቶች ክፍት ማድረጉ ከንግድ ትርፍና ከንግድ ሰንሰለት ጋር በተያያዘ ህብረተሰቡ ላይ እየፈጠሩ ያሉ ጫናዎችን ለማስወገድ እድል ይፈጥራል። በሲቪል ሰርቪስ ዩኒቨርሲቲ መምህርና ተመራማሪ ዶክተር መኮንን ካሳሁን በበኩላቸው ገበያው ለውጭ ባለሀብት ክፍት ሲደረግ ሸማቹ የተሻለ ዋጋ ቀናሽና ጥራት ያለውን እቃ በብዙ አማራጭን ሊያገኝ ያስችለዋል ብሏል። አዲሱ አሰራር ከፍተኛ የትርፍ ምጣኔ የለመዱ የሀገር ውስጥ ባለሀብቶችን በውድድር ወደ መስመር ሊያስገቡ እንደሚችልም ነው ምሁራኑ የገለጹት። የውጭ ባለሀብቶች ሀገር ውስጥ ገብተው እንዲነግዱ ከመፍቀድ ባሻገር ወደ ምርት የሚገቡበትን አሰራሮች በመፍጠር መደገፉ የተሻለ ውጤት ሊያስገኝ ይችላልም ነው ያሉት። ኢትዮ ቴሌኮም ዲጂታል ፋይናንስን ጨምሮ በሁሉም መስክ አካታች የዲጂታል ስርዓት ለማረጋገጥ የጀመራቸውን ስራዎች አጠናክሮ እንደሚቀጥል የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ገለጹ። ኢትዮ ቴሌኮም ቴሌብር ኢንጌጅ የተሰኘ አዲስ መተግበሪያ ይፋ አድርጓል። በአገልግሎቱ ደንበኞች የቢዝነስ የተናጠል ወይም የቡድን ቀጥታ ውይይቶችን ለማድረግ፣ የግብይት ደረጃዎችን ለመለወጥ፣ ገንዘብ ለመላክና ለመቀበል እንደሚያስችል ገልጿል። እንዲሁም የቢዝነስ ወይም ሌሎች ማህበራዊ ጉዳዮችን በጽሁፍ፣ በፎቶ፣ በድምጽ፣ በቪዲዮና በሰነድ መልክ መለወጥ ይችላሉ ነው ያሉት። ኩባንያው ዲጂታል ኢትዮጵያን በሁሉም ዘርፍ እውን ለማድረግ ሰፊ እንቅስቃሴ እያደረገ ነው ብሏል። በተለይ የዲጂታል ፋይናንስ ስርዓቱን ተደራሽ ለማድረግ ትኩረት ተደርጎ እየተሰራ መሆኑን ተናግሯል። ከዚያ አኳያ ቴሌብር ኢንጌጅ መተግበሪያ በዲጂታል ፋይናንስ ሽግግር ውስጥ የንግድ የመንግስትና የግል ተቋማትን ትኩረት በማድረግ የዲጂታል ኢኮኖሚ ምህዳሩን ለማስፋት የሚረዳ ነው ብሏል። ኩባንያው በሀገር አቀፍ ደረጃ የገነባቸው መሰረተ ልማቶች ዲጂታል ኢትዮጵያን እውን ለማድረግ የተጀመሩ ስራዎችን በማገዝ ረገድ ሚናቸው የጎላ መሆኑንም ተናግሯል። በቀጣይም ኩባንያው አዳዲስ የዲጂታል አገልግሎቶችን ተግባራዊ ለማድረግ እንደሚሰራም ገልጿል። ኢትዮ ቴሌኮም የዲጂታል ፋይናንስ አካታችን ለማሳደግ ከሶስት ዓመት በፊት ይፋ ባደረገው ቴሌብር አማካኝነት በየቀኑ 5 ቢሊዮን ብር ግብይት የሚከናወን ሲሆን በሶስት ዓመታት ውስጥ 2.2 ትሪሊዮን ብር የገንዘብ ዝውውር ተደርጓል። ፎርብስ በሰው ሰራሽ ቴክኖሎጂ የቢሊዮኖችን ዝርዝር ውስጥ የተካተቱ ግለሰቦችን ዝርዝር ይፋ አድርጓል። ኦፕን ኤስ ያስተዋወቃቸው ቻት ጂፒቲ ከተዋወቀ 1 ዓመት ከ6 ወራት ተቆጥሯል። እንደ አልፋቤት፣ ማይክሮሶፍት እና አማዞን ያሉ የቴክኖሎጂ ኩባንያዎችም ለዘርፉ ቢሊዮን ዶላሮችን በመመደብ ፉክክር ከጀመሩ ሰነባብቷል። ለዘርፉ ትኩረት የሰጡ ኩባንያዎች የአክሲዮን ገበያ ደርቶላቸዋል። ትርፋማነታቸውም በእጅጉ መጨመሩን ፎርብስ ያወጣው መረጃ ያሳያል። አሜሪካዊው ቻርልስ ሊንግም ከሰው ሰራሽ ቴክኖሎጂ ከፍተኛውን ገቢ በማስገባት ቀዳሚ ናቸው ተብሏል። የቻት ጂፒቲ መስራች ኩባንያ ኦፕን ኤአይ ስራ አስፈጻሚ ሳም አልትማንም አርቲፊሻል ኢንተለጀንስ የቢሊዮነሮች ዝርዝር ውስጥ እንዲገቡ ካደረጋቸው መካከል ይጠቀሳሉ። ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ይህ ከድሬዳዋ ቴሌቪዥን ሳምንታዊ ካፒታል ወይም ቀፊራ የተሰኘ ፕሮግራማችን እነሆ ጀምረናል። በዛሬው ፕሮግራማችን ትኩረት የሚያደርገው የካፒታል ማርኬቲንግ ወይም የካፒታል ገበያ
ኢትዮጵያ ከዛሬ ከ50 አመት በኋላ የጀመረችው የካፒታል ገበያ ምንድነው ጥቅሙ? ምንድነው የሚያስገኘው ፋይዳ እንደ ሀገርስ የሚለውን ማብራሪያ እንዲሰጡን ከድሬዳዋ ዩኒቨርሲቲ አቶ ጥላሁን ሽዋንግዛውን አካውንቲንግና ፋይናንስ ትምህርት ክፍል መምህርን እዚህ ስቱዲዮአችን ጋብዘናል። ከሳቸው ጋርም ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እሺ አመሰግናለሁ ድሉን ስለሰጣችሁኝ። ጥላሁን ሽዋንግዛው እባላለሁ። በድሬዳዋ ዩኒቨርሲቲ የኮሌጅ ኦፍ ቢዝነስ ኤንድ ኢኮኖሚክስ የአካውንቲንግ እና ፋይናንስ ትምህርት ክፍል መምህር ነኝ። እሺ እጅግ አድርጌ አመሰግናለሁ። እንደ ፕሮግራማችን ወይም እንደ ውይይታችን መነሻ ኢትዮጵያ ከ50 አመት በኋላ ዳግም ያስጀመረችው የካፒታል ገበያ አለና ምንድን ነው ካፒታል ገበያ ማለት ለተመልካቾቻችን ግልጽ እንዲሆንላቸው? እሺ አመሰግናለሁ። ጥሩ ጥያቄ ነው። ይሄ ካፒታል ገበያ ወይንም ካፒታል ማርኬት ምንለው ሁለት ቃል አለው። መጀመሪያ ካፒታል እና ማርኬት ይባል። ያው ገንዘብ ገበያ ነው ቀጥተኛ የአማርኛ ትርጓሜው። ያው ገበያ እንደሚታወቀው ገዢና ሻጭ የሚገናኙበት ቦታ ነው። የሆነ ገዢ የሚባል ያጣውን ነገር ማግኘት የሚፈልግ ሰው አለ። ሻጭ የሚባል ደግሞ ገዢ ጋር የሌለን ነገር የያዘ ምርትና አገልግሎት ያለው በገንዘብ መቀየር የሚፈልግ ፓርቲ ወይም ሰው አለ፣ ወይም ድርጅትም ሊሆን ይችላል። ሁለቱም የሚገናኙበት ቦታ ነው ገበያ የምንለው። ብዙ አይነት ገበያ አለ፣ ግን ቤዚካሊ ነው በዋናነት ሁለት አይነት ገበያ ነው ያለው። አንደኛው የእቃ ገበያ ነው፣ ጉድስ ማርኬት የሚባለው። ይሄ በተለምዶ ምርትና አገልግሎት ገዥና ሻጭ የሚገበያዩበት የሚለዋወጡበት ኤክስቼንጅ የሚያደርጉበት ገበያ የእቃ ገበያ ወይም ጉድስ ማርኬት እንለዋለን። ሁለተኛው ፋይናንሻል ማርኬት ወይም ካፒታል ማርኬት የሚባለው ነው፣ እሱ የገንዘብ ገበያ ነው። ማንኛውንም ነገር ለመስራት እንደሚታወቀው ምን ያስፈልጋል? ገንዘብ ያስፈልጋል። ያለ ገንዘብ ምንም ነገር ማድረግ አይቻልም። አይዲያዎችን፣ ሀሳቦችን ወደ ተግባር ለመቀየር ግዴታ ፋይናንስ፣ ግዴታ ገንዘብ ቁልፍና መሰረታዊ ነገር ነው። ስለዚህ የካፒታል ገበያ ወይም የካፒታል ማርኬት የሚባለው ገንዘብ ፈላጊዎችና ገንዘብ ያላቸው ወይም ደፊሸት ዩኒትና ሰርፕለስ ዩኒት ይባላሉ በኢኮኖሚ ኮር። ደፊሸት ዩኒት የምንላቸው ገንዘብ የሚፈልጉ ማለት ነው። ገንዘብ ሻጮች ደግሞ ሰርፕለስ ዩኒት ሴቨሮች፣ ከአቅማቸው በላይ ወይም ከሚፈልጉት በላይ ገንዘብ እጃቸው ላይ ያለና ያን ነገር ወደ ሌላ ነገር መቀየር የሚፈልጉ ሰዎች የሚገናኙበት ገበያ ነው። ይሄ ካፒታል ማርኬት የምንለው ባጭሩ፣ ብዙ ዴፊኒሽን ቢኖረውም ባጭሩ በዚህ ማጠቃለል እንችላለን። በተለይ ኢትዮጵያ ከ50 ዓመት በኋላ ዳግም ያስጀመረችበት ምክንያት ምን ይሆናል ብለህ ታስባለህ? እስቲ አዎ፣ እንዳልሽው በንጉሱ ጊዜ ነበረ ካፒታል ማርኬት። ከዛ በኋላ ባለው የፖለቲካ ለውጥ ምክንያት ተዘግቶ ነበረ። በተለይ በደርግ ጊዜ ሙሉ ለሙሉ ኢኮኖሚያችን ዝግ ስለነበር ለውጭ ገበያ ወይም ሙሉ በሙሉ ማለት ይቻላል መንግስት ይቆጣጠረው ስለነበረ ኢኮኖሚው እንደዚህ አይነት ገበያ አልነበረም። በአሁኑ በኢህአዴግም ከዛም በኋላ ባለው እንትን መንግስት ስርዓት ለመክፈት ፈቃደኛ አልሆነም ነበር። ያው ሀገራችን ዝግጁ አይደለችም፣ ከውጭ የሚመጣው ኢንተርፍረንስ ከባድ ነው የሚለው። አሁን ግን ዓለም እየረቀቀ ነው፣ አገራችንም እያደገ ነው፣ የህዝብ ቁጥሩም እየጨመረ ነው። ብዙ አይነት የቢዝነስ አይዲያዎች አሉ፣ ግን ገንዘብ የለም። ያው እኛ ሀገር እንደሚታወቀው ዋነኛው የገንዘብ መንቀሳቀሻ ቦታ ባንኮች ናቸው። ገንዘብ ያላቸው ሰዎች ገንዘባቸውን ባንክ ቤት ያስቀምጣሉ። ባንኮች ደግሞ ያንን የተቀመጠውን ሴቭ የተደረገውን ገንዘብ ለጥቂት ሰዎች ያበድራሉ። ያ ማለት የ120 ሚሊየን ገንዘብ በጥቂት ሰዎች እጅ ነው። ብዙ ሰዎች ሴቭ አድርገው ጥቂት ሰዎች ናቸው ያንን የሚያገኙት። ስለዚህ ገንዘብ ፈንድ እየተደረገ አይደለም። ገንዘብ ኢኮኖሚ ውስጥ በአግባቡ እየተንቀሳቀሰ አይደለም። ስለዚህ ያን ነገር መቀረፍ ስላለበት የካፒታል ማርኬት ገበያ እንዲመጣ ተወስኗል። ኢኮኖሚያችንም ሊበራላይዝ መደረግ ስላለበት ለውጭውም ለሀገር ውስጡም ክፍት መሆን ስላለበት ያንን ለማድረግ ሲባል አሁን የካፒታል ገበያ እንዲከፈት ታስቧል። ከሚቀጥለው መስሮዊ ሰኔ ጀምሮ ማለት በተለይ ደግሞ በሀገራችን የሚያስገኘው ጠቀሜታስ ምንድን ነው? ጥቅሙስ ምንድን ነው? ዋነኛው ጥቅሙ ገንዘብና ገንዘብ ፈላጊዎችና ገንዘብ ያላቸውን ሰዎች ማገናኘት ነው። አሁን ባለው ሁኔታ የተገናኙት ብዙ አይዲያዎች የሰው አእምሮ ውስጥ ቀርተዋል ገንዘብ ባለማግኘታቸው ምክንያት። አሁን የካፒታል ማርኬት ከመጣ አይዲያሽን መሸጥ ትችላለሽ። ሀሳብሽን ሸጠሽ ሰዎች የአንቺ ቢዝነስ ላይ ኢንቨስት እንዲያደርጉ ገንዘባቸውን ለአንቺ እንዲሸጡ ማድረግ ይቻላል። ስለዚህ ይሄ ከኢኮኖሚ ወጥቶ የነበረውን ገበያ ማን ነው ገንዘብ ወደ ኢኮኖሚው እንዲመለስ ያደርገዋል። ሁለተኛ ነገር ደግሞ
ይሄ ነገር ሲፈጠር እንግዲህ ተያይዞ ይመጣ ሀገሪቷ ታድጋለች ማለት ገንዘብ በተንቀሳቀሰ ቁጥር ገንዘብ ፈላጊዎች በቀላሉ ገንዘብ ማግኘት በቻሉ ቁጥር ያለምንም ብዙ ቢሮክራሲ ማለት አሁን ባለው ሁኔታ ከባድ ነው። ለምሳሌ ከባንክ ብድር ነው ሰድብንል እንደዋት ሚኒመም ኮላተራል ይጠይቃሉ አብዛኛው ሰው ይለው ስለዚህ ተቃቀን ቢዝነሶች መንቀሳቀስ አይችሉም ማለት ነው። ከዛ ባለፈ ደግሞ ገንዘብ ሰርኩሌት እንዲያደርግ ያደርጋል። አሁን እኛ ሀገር ላይ ገንዘብን ማንቀሳቀስ በጣም ከባድ ነው። አሁን ለምሳሌ ኤግዛምፕል ነው ቦንድ በገዛ የህዳሴ ግድብ ቦንድ ለመሸጥ አልችልም ካፒታል ማርኬት ስለሌለ ኦር የሆነ ድርጅት አክሲዮን ለሁለት ወይ ለሶስት ወር ልግዛ ብልና ገንዘቡን ከሁለት ወይ ከሶስት ወር በኋላ መልሼ ላገኘው ብል የካፒታል ማርኬት ባለመኖሩ ምክንያት ያንን ማድረግ አልችልም። እዚህ ሊኩዊዴሽን ኦፍ ፈንድ ወይም ገንዘብ እንደፈለገው ገበያ ውስጥ እንዲንቀሳቀስ ያደርጋል የካፒታል ማርኬት መምጣት። ከዛ ውጪ ሪስክ ትራንስፈር ይባላል ማለት በሁለት መንገድ ነው ካፒታል ማርኬት የሚሰራው። አንደኛ የሚሸጡት ነገሮች ሴኩሪቲ ይባላሉ። እዛ ውስጥ ኮንትራክቶች ነው የሚሸጡት። ኮንትራክት ለምሳሌ አክሲዮን ወይም ስቶክ ምን ይባለው አለ ሜይንሊ። ሁለተኛ ቦንድ የሚባለው አክሲዮን ስትሸጪ አክሲዮን ሸጨሽ ገንዘብ ያገኛል ድርጅቱ፣ አንቺ ያንን አክሲዮን ስትገዢ የዛ ድርጅት ባለቤት ነሽ። ስለዚህ ሪስክ ትራንስፈር ሆነ ማለት የአንድ ድርጅት ባለቤቶች ብዙ ይሆናሉ። ስለዚህ አንድ ሰው ብቻ አይከስርም። በዛ ቢዝነስ ዙሪያ የሚመጣ ማንኛውም ሪስክ ለብዙ ሰዎች ይከፋፈላል። ስለዚህ ዋነኛ ጥቅሙ የሚባለው እንግዲህ ለስታርታፖች ወይም ለትልልቅ ድርጅቶች በቀላሉ ገንዘብ ከኢኮኖሚው ላይ አብዞርብ እንዲያደርጉ እንዲያገኙ ይረዳቸዋል። ለገንዘብ ሻጮችም ባንክ ከሚያስቀምጡ ይልቅ ወይም ሌላ ሎንግ ተርም የሆነ ሪተርን የሚያስገኝ ወይም ከረጅም ጊዜ በኋላ ትርፍ ከሚያስገኝ የቋሚ ንብረት ላይ ኢንቨስት ከሚያደርጉ ይልቅ ቶሎ ቶሎ ገንዘባቸውን ለማገለባበጥ ቶሎ ቶሎ ገንዘባቸውን ከአንድ ቦታ ወደ አንድ ቦታ ለማንቀሳቀስ የካፒታል ማርኬት ይረዳቸዋል። ሁለተኛው ከቢዝነስ ጋር ያሉ ሶስተኛው ከቢዝነስ ጋር ያሉ ሪስክ የሚባሉትን ሼር ያደርጋል ለፕሌየርስ ኦፍ ዘ ኢኮኖሚ እዛ ኢኮኖሚ ውስጥ ላሉት ሰዎች። እስቲ ከሀገራችን ወጣ እንበልና የካፒታል ማርኬቱን በተለይ ደግሞ ከውጭ ሀገር አንጻር ካደጉት ሀገር አንጻር ስናይ ቀደም ብሎ የጀመሩት ነገር ነው እና ስለ ሶስት ትንሽ ብታብራራ። አንዳንድ ጊዜ ለማስተማርም ለሆነ ለሆነ ነገርም ስናነብ ስለ ካፒታል ማርኬት ምን ያህል የኛ ሀገር ወደኋላ እንደቀረ ታያለሽ። አሁን በዘመን አከፋፈል የድንጋይ ዘመን የሚባል እዛ ውስጥ ነው ያለ ነው በእነሱ ሁኔታ። በጣም ሰልጥኗል የነሱ ካፒታል ማርኬት። ቤትሽ ቁጭ ብለሽ ገንዘብ መሸጥ ገንዘብ መግዛት ይቻላል። ማንኛውም ሰው አይዲያ ካለው በቀላሉ ወደ ገንዘብ አግኝቶ በቀላሉ ወደ ቢዝነሱ ይገባል። ላይ አሁን ብዙ ጊዜ አንድ መምህራችን ሲነግረን አሁን በጣም ሰክሰስፉል የሚባሉ እነ አፕል እነ ፌስቡክ ወይ እነ አማዞን የሚባሉት ኢትዮጵያዊ ቢሆኑ መስራቾቹ አይኖሩም ይላል። ለምን የማይኖሩት? እነዚያ ሰዎች አይዲያ ነው ጀነሬት ያደረጉት። ፌስቡክ መስራች አይዲያ ጀነሬት አደረገ ወይ አፕል መስራች አይዲያ ጀነሬት አደረገ። ያን አይዲያ ግን ወደ ተግባር ለመቀየር ገንዘብ ማግኘት አለበት። በካፒታል ማርኬት በመኖሩ ምክንያት አክሲዮን ሸጠው እነዚያ ሰዎች ገንዘብ አግኝተው ሀሳባቸውን ወደ ተግባር ቀይረው ዛሬ ከአብዛኞቹ የዓለም ሀገራት በላይ ኢኮኖሚውን የሚያንቀሳቀሱ ከኛ ሀገር 20-30 እጥፍ የበለጠ እንደ አንድ ካምፓኒ ሆኖ ከኛ ሀገር 20-30 እጥፍ ገቢ እንዲያገኙ ሆኑ። እነዛ ሰዎች እኛ ሀገር ላይ ቢሆኑ ኖሮ ኦልሞስት ማይቻል ነበር። ምክንያቱም ለስታርታፕ ከቢዝነስ ወይ ለጀማሪ ቢዝነስ ዋስትና ከሌለ ስለማያቀርቡ ሰው በዓለም ላይ እጅግ ሄዷል፣ አድቫንስድ ሆኗል ማርኬቱ። የካፒታል ማርኬት የሚባለው ስቶክ ኤክስቼንጅ ማርኬት የሚባሉ ትላልቅ ማርኬቶች እንደ ኒውዮርክ ስቶክ ኤክስቼንጅ ማርኬት፣ እንደ ለንደን ስቶክ ኤክስቼንጅ ማርኬት የሚባሉ ገዥና ሻጭ ሚሊዮኖች በአንድ ቀን ውስጥ ሚሊዮን ገዢዎች ሚሊዮን ሻጮች ተገናኝተው ገንዘብ ፈላጊዎች እና ገንዘብ ሻጮች የሚቀያየሩበት ቦታ ክሬት ማድረግ ተችሏል። ስለዚህ ኦልሞስት አሁን ዓለም የሚመራው ዓለምን የሚመሩትም ድርጅቶች በዚህ በካፒታል ማርኬት ገንዘባቸውን ያንቀሳቀሱ ከካፒታል ማርኬት ገንዘብ ያገኙ ካፒታል ማርኬት ውስጥ እንደ ሻጭ እንደ ደላላ እንደ አገናኝ ሆነው የሚሰሩ ድርጅቶች ናቸው ማለት ነው። በተለይ ደግሞ እስቲ እንደ ሀገር አቀፍ እንደ ዓለም አቀፍ ያሉት የተቀመጡ የሕግ ማዕቀፎች አሉና ከዛ አንጻር ነው ወይ ሀገራችን ተቀበላ እየሰራች ያለችው ነው? አዎ እንግዲህ አሁን ወደ አስገዳጅነት እየመጣ ያለው እኛ ወደ ዓለም ነው የምንሄደው፣ እነሱ ወደ እኛ አይመጡም። እዚህ እነሱ እየሰሩበት ያለው ከካፒታል ማርኬት ጋር እየሰሩበት ያለው አሰራር ጥሩ ስለሆነ ወደ እነሱ መሄድ ነው ያለብን። ስለዚህ ብዙ ጊዜ አሁን ብድር ሲጠይቁ ማን ነው እኛ ብድር ስንጠይቅ ወይም ፎሪን ዳይሬክት ኢንቨስትመንት ቀጥተኛ ኢንቨስትመንት እኛ ሀገር አድርጉ ስንል አንደኛ ኢንቨስተሮች የሚጠይቁት ጥያቄ የገንዘብ ገበያ ያለው ወይ ነው፣ ገንዘቤን በቀላሉ ማዘዋወር የምችልበት እጅ ላይ ትርፍ ገንዘብ ካለ ያንን ትርፍ ገንዘብ ከማስቀምጥበት ትርፍ እንዳገኝበት ያንን ገንዘብ ለአጭር ጊዜ መሸጥ የምችልበት የሚል ማርኬት ይጠይቃሉ።
ሁለተኛ እነዚህ አበዳሪ ምላቸው ተላልቅ ፋይናንስ ካምፓኒዎችም ኢኮኖሚው እንዲያድግ ይፈልጋሉ። ኦቨርኦል ኢኮኖሚው እንዲያድግ ደግሞ ፋይናንሻል ማርኬት ቁልፉ ነው። ምክንያቱም ገንዘብ አልባሌ ቦታ ከመውልበት አንስቶ ወደ ጥሩ ቦታ የሚያመጣ ነው ይሄ ካፒታል ማርኬት ይባላል። እዚህ አሁን ባለው የህግ ማዕቀፍ የተዘጋጀለት ነው። ምክንያቱም ተጫዋቱ ብለሽ ያለ ዳኛ ከተውሽ ችግር ነው የሚሆነው። ስለዚህ ህግ ግዴታ ነው። መንግስት ይመስለኛል ከሁለት ወይ ከሶስት አመት በፊት ህግ አውጥቶ ኮሚሽን አቋቁሞ የካፒታል ማርኬት ባለስልጣን የሚባል የተለያዩ ህጎች እየወጡ ነው። ከተለያዩ ስቴፕ ከሚመለከታቸው አካላት ጋር ውይይት እየተደረገ ነው። እንዴት መመራት አለበት የሚለው የተመከረበት ለዛም ይመስላል ሆልድ የተደረገው ትንሽ። ምክንያቱም ቀድመ ዝግጅት ያስፈልገዋል። አንድ ጊዜ በሩ ከተከፈተ የኛ ሀገር አዲስ ስለሆነ ኤክስፒሪየንሱ በወረትም ካለን ኢንፋንት ከሆነ ነገር ይየው ገና አዲስ ከመሆኑ አንፃር ማኒፑሌትም ሊደረግ ይችላል። የሆኑ ሰዎች ብዙ ጥቅም አግኝተው የሆኑ ሰዎች ብዙ ሊከስሩበት ስለሚችሉ ለዛ ሲባል እስካሁን አልተከፈተም። ግን በህግ ካል እየተመራ መሆንም አለበት እንዲመራም ይጠበቅበታል። በተለይ ደግሞ ከዚህ አንጻር ደግሞ የካፒታል ማርኬቱን ከመቆጣጠር አንጻር የመንግስት ድርሻ ምን መሆን አለበት? መንግስት ያው በኢኮኖሚው ላይ ሁለት ነው ሮሉ። አንደኛው ራሱ አንድ ተጫዋች ነው። ያው መንግስት ብዙ ጊዜ ያው ሶስት ተጫዋች እንትን አሉ ይባላል ኢኮኖሚክ ሲስተም ውስጥ፣ ሃውስ ሆልድ፣ ቢዝነስ እና መንግስት ወይም ገቨርንመንት ይባላል። ሃውስ ሆልድ ሜንሊ የገንዘብ አቅራቢዎች ናቸው፣ ሴቨር የሚባሉት ኤክሰስ መኒ እጃቸው ላይ ያለ ለኢኮኖሚው ብር ኢንጀክት የሚያደርጉ ናቸው። መንግስትና ቢዝነስ ኦርጋናይዜሽኖች ደግሞ ብዙ ጊዜ የሚጠበቀው ከኢኮኖሚው ላይ ገንዘብ እየወሰዱ ጥሩ ቦታ ያውላሉ ተብሎ ነው። ስለዚህ የመጀመሪያው የመንግስት ስራ ዋነኛው ስራም ባይሆን እዚህ ካፒታል ማርኬት ውስጥ ሚና ይኖረዋል፣ እንደ ሻጭም፣ እንደ ገዥም፣ እንደ ገንዘብ አቅራቢነትም፣ እንደ ገንዘብ ፈላጊነትም። ከዚህ ውጭ ደግሞ ያው መንግስትን እኛ የምናቋቁመው እንዲያስተዳድረን እስከሆነ ድረስ ይሄ ካፒታል ማርኬት ገንዘብ ነውና ትልቅ ቁጥጥር ይፈልጋል መንግስት። ስለዚህ ይህንን ካፒታል ማርኬት በአግባቡ እንዲመራ ለታሰበለት አላማ እንዲሁን ምክንያቱም ቅድም ያልናቸው ለኢኮኖሚክ እድገት ገንዘብ እንዲዘዋወር ትናንሽ ቢዝነሶች በቀላሉ ገንዘብ እንዲያገኙ ከማድረግ አንጻር እና ይህን የታለምለትን አላማ እንዲመጣ መንግስት ያ ካፒታል ማርኬት በአግባቡ እየሰራ ነው የሚለውን ጠዋትና ማታ መቆጣጠር አለበት። ለዚህ ያለ መቆጣጠር ደግሞ ዝም ብሎ ከባዶ ሳይሆን ህግ ይወጣል። አሁን ህጎች እና ደንቦች ሪሊዝ እየተደረጉ ነው በየጊዜው እንዴት ይሰራል። አንድ ድርጅት እዛ ካፒታል ማርኬት ላይ ገንዘብ ማግኘት ከፈለገ ምን ማድረግ አለበት? አንድ ሻጭ ገንዘብ መግዛት ከፈለገ ከዛ ካፒታል ማርኬት እንዴት አድርጎ ይገዛል? መሀል ላይ ደግሞ ኢንተርሚዲያሪ የሚባሉ አሉ፣ እንደ ደላሎች፣ ኢንቨስትመንት ባንኮች፣ ራሳቸው ባንኮቹ እንዴት አድርገው ኦፕሬት ያደርጋሉ የሚለውን ዝርዝር ህጎች ይወጡ። ህግ ከማውጣት ባለፈ ደግሞ ያንን የሚቆጣጠር ባለስልጣንም ተቋቁሞ ዝም ብሎ በትኖ በቃ ተገበያዩ ብሎ መሄድ የለም። ያንን በአግባቡ እየሰራ ነው የሚለውን አዳዲስ ነገሮች ካሉ ደግሞ ለዛ ህግ የሚያወጣ የቫዮሌት የተደረጉ ወይም የተጣሱ ደንቦች ካሉ ያንን የሚያስተካከል አሁን በአሜሪካው አሰራር ሴኩሪቲ ኤክስቼንጅ ኮሚሽን ኤስኢሲ በጣም ትልቅ ድርጅት ነው። ይህንን ካፒታል ማርኬትን ለመቆጣጠር ተብሎ የተቋቋመ ነው። እኛም ሀገር ላይ የካፒታል ገበያ ባለስልጣን የሚባል ለጠቅላይ ሚኒስትሩ ተጠሪ የሆነ የመንግስት ተቋም ተቋቁሟል። እዚህ ሬጉሌት ያደርጋል፣ ይቆጣጠራል፣ ይኖበሮል ህግ ያወጣል፣ ያንን ህግ መፈጸሙን ቼክ ያደርጋል፣ ካልተፈጸመም የማስፈጸሚያ እርምጃ ይወስዳል። ከዛ ባለፈ ደግሞ መንግስት ቅድም እንዳልኩት ራሱም እንደ ገዥና ሻጭ ሆኖ እዛ ካፒታል ማርኬት ላይ ይሳተፋል ማለት ነው።